جيزيو 1955 ዓመተ ምህረት ቦታው ሽሙንሙና አዲስ አበባ ውስጥ አፍሪካውያን አንድነታቸውን የሚያጸኑበት የሚያጠነክሩባቸውን ውይይቶች ለማካሄድ በመሪዎቻቸው ተወክለው ተገኙ። በጊዜውም የወቅቱ የኢትዮጵያ መሪ ግርማዊ ንጉሰ ነገስት ቀዳማዊ ኃይለ ሥላሴ እንግዶቹን ራሳቸው ተቀብለው ቤታችን ቤታችሁ ይሁን እንኳን ደህና መጣችሁ አሏቸው። የወቅቱ የጋና ፕሬዝዳንት ኳሚ ንክሩማ ከአውሮፕላን ወርደው አቀባበል እንደተደረገላቸው አፍሪካዊ አንድነትን እናጠንክር ሲሉ ንግግር አደረጉ። I am happy to be here in Addis Ababa. በዚህ በታሪካዊ ቀን እዚህ አዲስ አበባ በመሆን ደስ ብሎኛል። ለግርማዊ ንጉሰ ነገስትና በዚህ በጥንታዊ መናገሻ ከተማ ለተሰበሰቡት የአፍሪካ መንግስታት መሪዎች ለኛ ለአፍሪካውያን ታሪካዊ በሆነችለት የጋና መንግስትና ህዝቡ የላከላቸውን ተስፋዎችና የወንድምነት ሰላምታቸውን ይዤ መጥቻለሁ። አላማችን የአፍሪካውያን ህብረት ነው። ይህም ጊዜ ባለመኖሩ ነገ ሳይሆን አሁን ነው። ለዚሁ የመሪዎች ጉባኤም አዲስ አበባ ተዋበች። መንገዶቿም በሀገራት ሰንደቅ ዓላማ አጌጡ። እንግዶችን ለመቀበል ከ130 በላይ መኪኖች ለመሪዎቹና ለተከታዮቻቸው ማመላለሻ ተዘጋጁ። የእንግዶቹ ቆይታ እንዲያምርም 2000 ሰው የሚያስተናግዱ ሆቴሎች ተሰሩ። የስብሰባው ዕለትም ግርማዊ ንጉሰ ነገስት ቀዳማዊ ኃይለ ሥላሴ ለኡል መርዕድ አዝማች አስፋ ወሰንን አስከትለው ወደ አዳራሹ ገቡ። አዳራሹም በመሪዎች ምስል አሸብርቆ ነበር። እንደ ሊቀመንበርነታቸውም ንጉሰ ነገስት ኃይለ ሥላሴ የጉባኤውን መክፈቻ ንግግር አደረጉ። እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል። ብዙ መቶ ዓመታት በጭቆና በባርነት የኖርን በመሆናችን ማናቸውም ህዝብ ነፃ ሆኖ ሊኖር ይገባዋል ብሎ ለመከራከር ከኛ የበለጠ ሊኖር አይችልም። እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምጻችንን በመናሰማበት ጊዜ ልንሰማ እንችላለን። የቅኛ ገዛዝ በመሰረቱ የተሳሳተ ሐሳብ ስለሆነ ከዓለም ላይ እንዲወገድ አጥብቀን እናስባለን። የኒኩሌር ሙከራ የመሳሪያ ሽቅድድም ሁሉን የሚችለው ፈጣሪያችን ጥበብና አስተዋይነት እንዲሰጠን እናምናለን እንመለዋለን። በመቀጠልም መሪዎቹ በቀደም ተከተላቸው ንግግር አደረጉ። ለአፍሪካ መከሩ። ስለ አፍሪካ እቅድ ነደፉ። እኛው ለኛው በማለትም ጉዟቸው ዘመናትን ይሻገር ዘንድ ተለሙ። መሪዎቹ በኢትዮጵያዊ መስተንግዶ በታላቁ ቤተ መንግስት ማዕድም ተቋድሰው ነበር። የአፍሪካ የመሪዎች ጉባኤ በየዘመናቱ አጀንዳዎችን ያሰፋ በቁመናም ገዝፎ ዛሬም ቀጥሏል።